በዓለማችን ውስጥ ከመቶ ሚሊዮን በላይ ሰዎች ዳውንሎድ አድርገውታል። ከዛ ውስጥ አንደኛው እኔ ነኝ ዳውንሎድ ያደረጉት። ቱርቦ ቪፒኤን ይባላል። ይህ ቪፒኤን በዓለማችን ላይ የተዘጉትን ማንኛውም ፋይሎች ይከፍትልናል ማለት ነው። አከፋፈቱ ሙሉ ስቴፑን አብረን እናየዋለን ማለት ነው። እንደምታዩት ቱርቦ ቪፒኤን የውና ማለት ነው። አንዴ እንጫነዋለን ማለት ነው። እንደ ተጫነው በዚህ አይነት መንገድ ይመጣልናል። አዲስ ስንሆን እንደዚህ ነው የሚመጣልን ማለት ነው። ስለሆነ ጋችሁ ስቴፑን ትጫኑታላችሁ ማለት ነው። ካልፈልጋችሁ ደግሞ ትተውትና እዚች ጋር ከላይ እንደምታዩት የኤክስ ምልክቱን አንዴ ትጫኑታላችሁ ማለት ነው። እንደ ተጫናችሁት በዚህ አይነት መንገድ ይመጣል ማለት ነው። ከዛ እዚች ጋር እንደምታዩት የካሮት ምልክቱን አንዴ እንጫነዋለን ማለት ነው። ራቢቷን እያያችኋት ነው፣ እየሮጠች ነው በፍጥነት። እንደ ራቢት ነው በቃ ፍጥነቱ ማለት ነው። የቱርቦ ቪፒኤን እንየው። እንደምታው ኮኔክት አድርጎልናል ማለት ነው። ይሄው እንደዚህ መጥቷል። ከዛ ባክ እንለዋለን ማለት ነው። ወደኋላ እንመለሳለን። ስለሆነ አሁን እዚህ ጋር ጀርመን አገር ላይ ኮኔክት አድርጎልናል ማለት ነው። እንደምታው ጀርመን ላይ ነው። ከዛ እዚች ጋር የተለያዩ አገሮችን ከፈለግ እዚህ ጋር እንደጫናለን። ከዛ እዚች ጋር አራት ሀገሮች አሉ ማለት ነው። ዩናይትድ ኪንግደም፣ ጀርመን፣ ዩናይትድ ስቴትስ፣ ካናዳ አለ ማለት ነው። ከነዚህ አንዱን እየመረጥን መጠቀም እንችላለን ማለት ነው። ስፔሻል ከፈለግን ደግሞ እዚህ ጋር ብር ይጠይቀናል። እነዚህ አራቱ ሀገር ላይ ደግሞ አራት ሀገር ላይ ያለምንም ክፍያ በነፃ መጠቀም እንችላለን ማለት ነው። እንደፈለጋችሁ እየተጫናችሁት እናንተ መጠቀም ትችላላችሁ ማለት ነው። ጀርመን ላይ እዚህ ጋር ጀርመን ላይ ሶስት ሀገር አለ። እነሱ መጫን ነው የሚፈልጉት። እዚህ ጋር ዩናይትድ ስቴትስ አለ እና እየፈለጋችሁትን ዚች ጋር እየተጫናችሁ መጠቀም ትችላላችሁ ማለት ነው። ለማግኘት ሁላችሁም ቴሌግራም ቻናሌ ላይ ገብታችሁ ማግኘት ትችላላችሁ። በስክሪን ላይ እንደምታዩት አፒ ሚዲያ ይላል። እየገባችሁ ዳውንሎድ አድርጉት ማለት ነው። እንደተለመደው ይህን ቪዲዮ ላይክ ሼር ማድረጋችሁ እንዳትረሱ።